Sanjar. Kazi bwana lilji hakim alfelligim. Yerasin hakim aginchallo. Inna degmo lilji naychallo. Kazi saat bohala. Mannim sa kagunni indihon alfelligim. Lijie. Menin bir fetara kırışlamış. ችግር የለም ይቺ ልጅ ለአኪን ሰጠውና የካራማን ልጅ ይዤ መጥቼ ለዘላለም አሳቅፈዋለሁ ታያላችሁ እንዴት ነህ የኔ ጀግና? ጄላን ሁን ብለሽ ነው ይሄንን የምታደርገው? አቤቱኝ ባልኩሽ ቁጥር ይበልጥ ራስሽን ታሳያለሽ። አውቀሽ ነው የምታደርገው እንዴ? የሆነ ነገር ልነግርህ ነው የመጣሁት ችግር አለ? ጥሩ ለሆነ ነገር ከሆነ ችግር የለው። ይኸውልሽ ወይዘሮ ናሬ እዚህ እንዳለሽ ታውቂያለሽ። ልታየሽና ልታስተውስሽ ትችላለች። አሁንስ ገባሽ አይደለ? ካራማን የምነግርህን ነገር ስማ። ተመልከት እዚህ ድረስ መጥቻለሁ። እሺ ጄላን መናገር የምትፈልጊውን ተናገሪ በይ ቀጥ ጄላን እየውልህ ካራማን ውዲ ከዛን ጊዜ ጀምሮ አኪን ሁሌም እኛ ጋር ነው ያለው እሱን በደንብ ታውቃለህ አይደል ቀደም ብዬ ላንተ መናገር አልቻልኩም ግን ደግሞ ግን ምን እንዴት ጅል ጅል ተጣጣ ነበር ግን አልሆነ እና ያ ባለ መፈጠሩ ደግሞ ደስ ብሎኛል ከዛ ነው የሆነ ነገር መጣልኝና በደንብ አሰብኩበት ጄላን መናገር የምትፈልጊው ነገር ተናገሪ በይ እሺ ነግራለሁ ማውለድ ፈልጋለሁ ቀላል ነው ልጅ ልናመጣልሽ ይችላልን ጄላን እንግዲህ እብዳ ታርጊ ለጄ የሚባል ነገር የለም እሺ እንዳባርሽ ማትፈልጊ ከሆነ እሱን አሳብርሽው እና ሂጂ ቆይ እርጉዝ ቦይስ እሱ ከተፈጠረ እውነቴን ነው አንቺንም ልጁንም ነው የማባራችሁ በዚህ ምክንያት እንዳገባሽ ልታስገድጂኛልሽ ከነ ልጅሽ ወደ ነበርሽበት ቦታ እንድትመለሽ አደርጋለሁ ወደ ክበቡ ገባሽ አሁን ከዚህ ሂጂ ጄላን በይ
ናሬ ጌዲስ ምን ሆኖ ነው በድጋሚ ከሰንጀር ጋር ተደባደበ? አይ ጌዲስ ሐሳቡን ለመሰብሰብ የሚሄድበትን ቦታ ገስቶታል። ለዛ ነው ይሄ ቦታ ይሄን ያህል ትልቅ የሆነው ለምንድን ነው እህቴ? እባካችሁ ንገሩኝ። ጌዲዝም በጠይቀው ለሰዓታት ዝም ነው ያለኝ፣ ምንም ነገር አልነገረኝም። እዛ ቦታ ምንድን ነው የተፈጠረው? እነግርሻለሁ። በጣም ይቅርታ፣ እነግርሻለሁ። መልካም ማዕድ። አመሰግናለሁ ወንድሜ። የኔ ልጅ ና ወደዚህ። ካብሩ ካመጣው ምንድነው ወንድሜ? ጠበቆቹ አዘጋጅተውታል። ወክልናችሁ መልሳችሁ ሰጣችሁኝ፣ ከዛ ከጌዲስ ጋር እንለያያለን። ወይም የኔን ድርሻ ገስታችሁኝ ድርጅቱን ተወርሱታላችሁ ማለት ነው። ጓደኛ ማቾቹ ይለያያሉ። ወይም ደግሞ አቶ ሳንጃር ከዚህ ይወጣል ማለት ነው። እንደዛ ነው? በትክክል ልክ ነሽ ወይዘሮ ይልዋል። ሁለቱንም ባንፈልግስ? ሌላ አማራጭ የለም እማዬ። ከጌዲስ ጋር የማንለያይ ከሆነ ድርጅቱን በምንም ታሪክ አላስተዳድርም። ከእሱ ጋር ዳግመኛ መስራት አለ። ለእናንተ ወጥመድም አለንበረከት። ከፈለጋችሁ ራሳችሁን አስተዳድሩ። እሺ ራሳችንን እናስተዳድራለን። ይቅርታ? በቃ ድርጅቱን እኔ እመራዋለሁ። የማይመስል ነገር አታውሪ። ሴት ሆነሽ የሳንጃርን ቦታ ልትተኪ ነው? ምን ማለትሽ ነው ማዬ? የሂሳብ ክፍሉን ሳስተዳድር ነበር እና አሁን ሴትነቴ ለስራ መሰናክል ሊሆንብኝ ነው? መሰናክል አይሆንብሽም። አምላኬ ስሚ፣ ድርጅትን ስትመሪው እኔን ረዳት ጸሐፊሽ አድርገሽ ልትቀጥሪ ትችያለሽ። ንገረኝ እስኪ፣ ይሄ ነገር ቀላል ነው ሳንጃር? እስኪ ንገረኝ፣ ከልብ ጓደኛ ጋር ለመለያየት መወሰን ሳይበቃ አሁን ደግሞ? አልገባኝም። የልጃችንን የወደፊት ህይወት እርባና ቢስ ልታደርገው ነው? አያገባሽም። አንቺ ግን የምርሽ ነው? አዎ በደንብ። የአክሲዮኑ 55% ድርሻ አለን እና በጭራሽ እናንተ እንድትለያዩ አንፈቅድም። ስለዚህ ወንድሜ ወደ ቀልብ ተመልሰ ከጌዲስ ጋር እርቅ ታወርዳለህ ወይም ደግሞ ድርጅቱን ታስተዳድረዋለህ። ካልሆነ ደግሞ በእኔ ሊከስር ይችላል። እንደ ፈለግሽ አክስሪው። እህቴ ከጌዲስ ጋር በአንድ መርከብ አልጓዝ። መርከቦቹን ውሰጃቸው፣ ከፈለግሽም አስምጫቸው፣ ከፈለግሽም ንጃቸው። ልክ የጌዲስ አባት መኪና ውስጥ እኔ እንደገባሁት ማለት ነው ወንድሜ?
በድጋሚ አደጋ እንድፈጥር ልታደርግ ነው? ሳንጃር አባትህ የት ነው? እርሻው ጋር ነው ያለው። እህት ሙጊ እንዴት የሚያምር መኪና ነው! አዲሱ መኪና በጣም ያምራል አጎቴ ጀሚል። ሳድግ እንደዚህ አይነት መኪና ገዛለሁ። ለምንድን ነው በከፍታ የምትበረው ሳንጃር? ከአምባሳደሩ ልጅ ጋር ነው እ ያለ ጌዲዝ ነው የሚመጣው። እሺ ስማ፣ ይሄ መኪና እና የአምባሳደሩ ልጅ ላንተ ይበዙባል። ራስህን መሆን ነው ያለብህ። ወንድሜ መኪና ውስጥ እንግባ። እዛ ሰው ይሄ መኪና ውስጥ አልገባም። እኔ ግን መኪና ውስጥ መግባት እፈልጋለሁ። የፈለግሽውን አድርጊ። ከፈለግሽ ነይ ግቢና እዩ። መኪና መንዳት ትችይበታለሽ? አባቴ እንዲያሳይቱኝ ነበር እና ትንሽ ይችላለሁ። ተመልከች፣ ወደዛ ጋር መሄድ እንችላለን። እባክሽ እህት ሙጊ፣ እባክሽ እህት ሙጊ፣ እባክሽ። እሺ ውዴ። ዞሮ መኪናውን አበላሽዎት መሰለኝ። በቃ አባቴ ይገለኛል። ይቅርታ እህት ሙጊ፣ በእኔ ምክንያት ነው አይደል? ወንድሜ ዛራ የፈለኩትን እንዳደርግ ልታደርገኝ ነው? ምናልባት በአሁኑ አንድ እግሬ ብቻ ተሰብሮ ላልተርፍ እችላለሁ ወንድሜ። ውዴ ምን እያልሽ ነው? ከምርጥ ሰው ነው የተማረችው። ወንድሜ በድጋሚ ለኢሽክል ቤተሰብ ልትተውን ነው? እሱ ግን ታውቀዋል? እውነት ልታደርገው ነው? Thank you.
ሞጌ ያደረሰችውን አደጋ ታውቂያለሽ? የካራማን ሚስት ሞተች። ዛሃራ ምግሯ ተሰበረ። ከዛ ከካራማን ምንም የሰማነው ነገር የለም። ሙጌ አድጋለች። ከዩኒቨርሲቲ ተመርቃለች። ተመልሳ መጥታ እዚህ ስራ ጀምራለች። አሁን ትልቅ ሴት ነች እና ወደዚህ ቤት እንደገባን የሆነ ምሽት ሙጌ ሳትመጣ ቀረች። ያን ምሽት ካራማን አስፈራርቶ ወሰዳት። እኛ አስተዋወሽኝ? ካራማን ቦዝ ነኝ። ሚስቱን የገደልሽበት ሰውዬ። አትፍሪ አትፍሪ፣ እኔ አልገልሽም። በዚህ ወቅት ላይ ማንም ሰው ወደዚህ አይመጣም እና ማንም ሊሰማሽ አይችልም። ሁሉም ቦታ ሊፈልጉሽ ይችላሉ፣ ግን እዚህ መቃብር ቦታ ሊፈልጉሽ አይችሉም። ይሄ አንቺ መቃብር ነው። እዚህ ተቀመጭና ለፈጣሪ ጸልይ ጸልይ። አስክሬንሽ እንዲለይ ፈጣሪ ለምኝ። ለምሳሌ እኔ አሁን ሚስቴን መቃብሯ ውስጥ ለለያት አልችልም። በስብሳለች። ጌዲዝ ከአምስት ቀን በኋላ ነው ያገኘኝ። እንደ እድል ሆኖ በሰዓቱ ዝናብ ሲዘንብ ስለነበር ውሃ ጥም አላደከመኝም። በጣም አዝናለሁ። እና ያ ኦና አካባቢ የተረሳ ቦታ ነው አይደል? ሐሳቡን ለመሰብሰብ የሚሄድበት ቦታ። አዎ፣ እኔም አንዳንዴ ወደዛ ይሄዳለሁ። ግን ጌዲስ በተሰበረ ቁጥር እዛ ይሄዳል። ወደዛ ቦታ ይሄድና ወድቄም አልቀርም ከዚህም የባሰ ነገር አለ ይላል።